ህወሓት በደሴ ከተማ የሚገኘውን የሰብአዊ አገልግሎት መስጫ የሆነውን የደሴ አጠቃላይ ስፔሻላይዝድ ሆስፒታል እንዳልነበር አድርጎታል። 10 ሚሊዮን ህዝብ የሚገለገልበትን ሆስፒታል በማውደምና በመዝረፍ የአረመኔነት ከፍታን ጫፍ በማስነካት ጸረ ህዝብነቱን ማሳየቱን የደሴ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስፈጻሚ ዶክተር ሃይማኖት አየለ ሳግ በተናነቀው ድምጽ ያብራራሉ። የ80 ዓመት ታሪክ ያለው ነው እና በአጠቃላይ ከ10 ሚሊዮን ህዝብ በላይ ከሁለት አጎራባች ክልሎች ትግራይና አፋርን እንደዚሁም 4-5 ዞኖችን ይዞ በጣም በርካታ ህዝብ የሚያገለግል ነው። ብቸኛም ስፔሻላይዝድ ሆስፒታል ነው በምስራቅ አማራ ሁሉንም አካቶ የሚሰራ ነው። በዚህ ያሉት የጽኑ ህሙማን ክፍል 7 መካኒካል ቬንትሌተር የምንላቸው ኬብሎች ነው። ዶክተር ሃይማኖት አየለ አያይዘውም ሆስፒታሉ ሽብርተኛው ባደረሰበት ውድመትና ዘረፋ ሙሉ በሙሉ አገልግሎት መስጠት በማይችልበት ደረጃ ላይ መሆኑን አስታውቀዋል። እንደ ደሴ ሆስፒታል በአመት ውስጥ እስከ 450 ሺህ ፔሸንት ማለት ነው። ይሄ ያ